ሰላም ጤና ይስጥልኝ ውድ አርትስ ቢሰቦች ይህ የሚያዚያ 23 2013 ዓመተ ምህረት የዕለተ ቅዳሜ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። የሚኒስትሮች ምክር ቤት የህዝባዊ ወያኔ ሀርነት ትግራይ ህወሃትና ሸኔ ድርጅቶች በሽብርተኛ ድርጅትነት እንዲሰየሙ የውሳኔ ሐሳብ አቀረበ። የሚኒስትሮች ምክር ቤት ዛሬ ባካሄደው ስብሰባ የህዝባዊ ወያኔ ሀርነት ትግራይ ህወሃትና ሸኔ ድርጅቶች በሽብርተኛ ድርጅትነት እንዲሰየሙ የውሳኔ ሐሳብ አቀረበ። የውሳኔ ሐሳቡ የቀረበው ባለፉት 3 አመታት በኢትዮጵያ ህዝቦች የዲሞክራሲና የመብት መከበር ጥያቄዎችና ትግል አማካኝነት የመጣውን ለውጥ ለመቀልበስ በተለያዩ የሀገሪቱ ክፍሎች በሰላማዊ ዜጎች ላይ ያነጣጠሩ ጥቃቶች ሲፈጽሙ የቆዩ መሆኑን በመረጋገጡ ነው። በዚህም ምክንያት የበርካታ ዜጎች ህይወት ጠፍቷል፣ አካላቸው ጎድሏል፣ እንዲሁም ንብረታቸው ወድሟል፣ ከቀያቸውም ተፈናቅለዋል። እነዚህ ጥቃቶች ህብረተሰቡ ቀጣይነት ባለው ስጋትና ፍርሃት ውስጥ እንዲኖር በማድረግ በመንግስት ላይ እምነት እንዲያጣ፣ ዜጎች እርስ በርስ እንዳይተማመኑ አድርገዋል። እነዚህ ሁሉ የሀገረ መንግስቱን ህልውና አደጋ ላይ ለመጣል ታቅደው ሲፈጸሙ የነበሩ መሆኑን ከተለያዩ ማስረጃዎች ለመረዳት ተችሏል። እነዚህ ጥቃቶች ከጀርባቸው የፖለቲካ አስተሳሰብን መነሻ በማድረግና የፖለቲካ አላማን ወይም ግብን ለማሳካት በማሰብ በንጹሃን ዜጎችና በህዝብ መሰረተ ልማቶች ላይ ሲፈጸሙ የቆዩ ናቸው። በሀገሪቱ የተለያዩ አካባቢዎች ሲፈጸሙ የቆዩት እነዚህ ጥቃቶች የተለያዩ ፈጻሚ አካላት ነበሯቸው። ከጥቃቶቹ ጀርባ ግን በቅድ በገንዘብ በሐሳብና በሰዋይድ ስልጣና በመደገፍ የሚዲያ ሽፋንና እገዛ በመስጠት ረገድ የመሪነት ሚናውን ሲጫወቱ የነበሩት ቡድኖች እንዳሉ ይነገራል። ኢትዮጵያን የማመሰቃቀል የማዳከምና የማፍረስ ፍላጎት ያላቸው የውጭ ኃይሎች እነዚህን ቡድኖች በቅጥረኝነት እየተጠቀሙባቸው እንደሆነም በውሳኔ ሐሳቡ ተካቷል። እነዚህ ድርጅቶች ሲፈጽሙና ሲያስፈጽሙ የቆያቸው የጥፋት ተግባራት የሽብር ወንጀል ተግባራት ናቸው። እነዚህ ተግባራት የሽብር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ ስር ስለ ሽብር የወንጀል ድርጊት የተሰጠውን ትርጓሜ ሙሉ ለሙሉ የሚያሟሉ ተግባራት እንደሆኑ በቀላሉ ለመገንዘብ ይቻላል። እነዚህን የሽብር ተግባራት የፈጸሙ ድርጅቶች አባላትና ደጋፊዎቻቸውን እንደ ግለሰብ በተናጠል በሽብር ወንጀል ተጠያቂ ከማድረግ ይልቅ ድርጅቶቹን የሽብርተኛ ድርጅት አድርጎ በመሰየም በሕጉ በተቀመጠው አግባብ የሽብር ወንጀል ድርጊትን በተሻሻለ ሁኔታ ለመቆጣጠርና ለመከላከል ተብሏል። እነዚህን የሽብር ተግባራት የፈጸሙ ድርጅቶች አባላትና ደጋፊዎቻቸውን እንደ ግለሰብ በተናጠል በሽብር ወንጀል ተጠያቂ ከማድረግ ይልቅ ድርጅቶቹን የሽብርተኛ ድርጅት አድርጎ በመሰየም በሕጉ በተቀመጠው አግባብ የሽብር ወንጀል ድርጊትን በተሻለ ሁኔታ ለመቆጣጠርና ለመከላከል ተብሏል። ስለዚህ የሽብር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176 ህዝባር 2012 አንቀጽ 18ና 19 መሰረት ህዝባዊ ወያኔ ሀርነት ትግራይ ህወሃትና ሸኔ የሽብር ወንጀልን አላማቸው አድርገው የሚንቀሳቀሱ በመሆኑና የድርጅቶቹ የስራ አመራር ወይም ውሳኔ ሰጪ አካላት ወንጀሉን አምኖ የተቀበሉት ወይም አፈጻጸሙን እየመሩት በመሆኑ የሽብር ተግባር መፈጸምም የድርጅቶቹ ጠቅላላ መገለጫ በመሆኑ ድርጅቶቹ በሽብርተኛ ድርጅትነት እንዲሰየሙ የውሳኔ ሐሳብ ቀርቧል። እንዲሁም የሽብር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ መሰረት በተመሳሳይ ተግባር በተሰማሩና በዚህ ውሳኔ ሐሳብ መሰረት ከተሰየሙት የሽብርተኛ ድርጅቶች ጋር ትብብር ተሰስር ወይም የሐሳብና የተግባር ዝምድና ያላቸው ድርጅቶችና ግለሰቦች ላይም ይህ የውሳኔ ሐሳብ ተፈጻሚ ይሆናል። ኢትዮጵያ ግብጽን አሸነፈች። ኢትዮጵያ ግብጽን በማሸነፍ የአፍሪካ ኦሎምፒክ ኮሚቴዎች ማህበር አኖካ የዞን 5 ፕሬዝዳንት መሆኗ ተገልጧል። 11 አባል ሀገራት ያሉት የአፍሪካ የዞን 5 ኦሎምፒክ ኮሚቴዎች ማህበር ዛሬ በዩጋንዳ ኢቴምቤ ባካሄደው ጠቅላላ ጉባኤ ለፕሬዝዳንትነት ኢትዮጵያና ግብጽ ለመጨረሻው ምዕራፍ ደርሰው ኢትዮጵያ 7 ድምጽ በማግኘት የፕሬዝዳንትነት ቦታውን ተረክባለች። የኢትዮጵያ ተቀናቃኝ የነበረችው ግብጽ ደግሞ በ3 ድምጽ ተከታይ ሆናለች። በዚህ መሰረት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ የዞን 5 የአፍሪካ ኦሎምፒክ ኮሚቴዎች ማህበር ፕሬዝዳንት ሆኖ ሲመሩ፣ በአፍሪካ ኦሎምፒክ ኮሚቴዎች ማህበር ላይ ኢትዮጵያ የስራ አስኪያጅ ኮሚቴ አባልነት ቦታን ከወዲሁ እንድታረጋግጥ አድርገዋል። መረጃው የኢትዮጵያ ኦሎምፒክ ኮሚቴዎች ማህበር ነው። ጠቅላይ ሚኒስትር አብይ የዘንድሮን የትንሳኤ በዓል የምናከብረው በተስፋና በተጋድሎ መካከል ሆነን ነው አሉ። በአንድ በኩል የሀገራችንን ትንሳኤ በተስፋ አሻግረን እያየን፣ በሌላ በኩል ከፊታችን የተደቀኑብንን ፈተናዎች ከትንሳኤው እንዳያስቀሩን ከባድ ትግል እያደረግን ነው ብለዋል። የኢትዮጵያ ትንሳኤ ዛሬ ለብዙዎች ጨለማ መስሎ የሚታይ ቢሆንም ትንሳኤውን እውን ከመሆን የሚያግደው ነገር እንደሌለም ተናግረዋል። ሁላችንም ይህን እውነት አይተንና በእጃችን ዳብሰን እስክናረጋግጥ ጊዜ ሊወስድ ይችላል ያሉት ጠቅላይ ሚኒስትሩ ያ ጊዜ መምጣቱንና እውን መሆኑን ግን አትጠራጠሩ የሚል መልእክት አስተላልፏል። የትንሳኤው ብስራት ከሚታይባቸው ምዕራፎች አንዱ የፊታችን ግንቦት የሚካሄደው ሀገራዊ ምርጫ ነው። በዚህም ለዘመናት ስንናፍቀው የኖርነውን ዲሞክራሲ እናሳካለን ሲሉም ገልጸዋል። ከሞት በኋላ ትንሳኤ እንደሚመጣ፣ ከስቃይ በኋላ ደስታ እንደሚከተል፣ ከጨለማ ወዲያ ብርሃን እንደሚፈነጥቅ፣ ከክርስቶስ ትንሳኤ ተምረን ለሀገራችን ዲሞክራሲ መሳካት ተስፋ እንደሰነቅን
የብርሃን ወጋገኑ የሚታይበት የተራራው አናት ላይ ደርሰናል ብሏል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ። ለአመታት በስስት ስንጠብቀው የነበረው በላብና በወዛችን የገነባ ነው የህዳሴ ግድባችን የመጨረሻ ምዕራፍ ላይ ይገኛል። በመጪው ሐምሌ ሁለተኛ ዙር የውሃ ሙሌት ለማድረግ በጉጉት እየጠበቅን ነው ሲሉም አክለዋል። ይበልጥ ወደ ተስፋችን በቀረብን ቁጥር ፈተናውን በርትቶብን ቆይቷል ያሉት ጠቅላይ ሚኒስትር አብይ በዚህ በኩል ምርጫ ለማድረግና ግድባችንን በስኬት ሞልተን ለማጠናቀቅ ከጊዜና ከሁኔታዎች ጋር ትግል ስናደርግ ፈታኞቻችንም በሌላ አቅጣጫ እኛን የሚያሰናክሉበትን የመጨረሻ ድንጋይ ከመወርወር እንደማይቆጠቡ መዘንጋት አይገባም ሲሉ ማሳስበዋል። የውጪ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ለተንሳኤ ባህል የእንኳን አደረሳችሁ መልእክት አስተላለፉ። አቶ ደመቀ በመልእክታቸው የሀገራችንን ሉዓላዊነት አስጠብቆ ለማስቀጠል የተጋረጡብንን ፈተናዎች በድል ለመሻገር በጽናት ተደጋግፈንና ተሳስበን በአንድነት የምንቆምበት ወሳኝ ወቅት ላይ እንገኛለን ብለዋል። በተለይ በየአካባቢ በተከሰቱ ግጭቶችና ማንነትን መሰረት በማድረግ በተፈጸሙ ጥቃቶች ምክንያት በርካታ ዜጎች ከመኖሪያ ቀያቸው መፈናቀላቸውን ጠቅሰው ለነዚህ ወገኖች በቂ ድጋፍና ፈጣን ምላሽ መስጠት እንደሚገባም ገልጸዋል። ከዚህ ጋር ተያይዞም ህዝቡ ከመኖሪያ ቀያቸው ለተፈናቀሉ ወገኖች በዕለት ደራሽና በመልሶ ማቋቋም የድጋፍ አግባብ በፍጥነት ለመድረስ በኃላፊነት ስሜት እንዲረባረብ ጥሪ አቅርበዋል። መንግስት የዜጎችን ደህንነት የማስጠበቅ የህገ በላይነትን የማረጋገጥ እንዲሁም በሁሉም አካባቢዎች ጸጥታና ሰላም የማስፈን ተግባር አጠናክሮ እንደሚቀጥልም ጠቅሰዋል። በዓሉ በሚፈጥረው መልካም አጋጣሚ ኢትዮጵያዊ መተሳሰብና መደጋገፍ የሚነክስበት እንዲሁም ከመቼውም ጊዜ በላይ አንድነት የሚጠብቅበት እንዲሆን መልካም ምኞታቸውን ገልጸዋል። በበዓል ወቅት ሊፈጸሙ ከሚችሉ ወንጀሎች ራስን መጠበቅ እንደሚገባ የአማራ ክልል ፖሊስ ኮሚሽን አሳሰበ። በኮሚሽኑ የማህበረሰብ አቀፍ ወንጀል መከላከል መምሪያ ኃላፊ ኮማንደር ጀማል መኮንን እንዳሉት ከበዓሉ ዋዜማ ጀምሮ የተለያዩ የስርቆት ወንጀሎች፣ ሐሰተኛ የገንዘብ ኖትን ተጠቅሞ ግብይት መፈጸም፣ ማታለልና ሌሎች የወንጀል ድርጊቶችም ይፈጸማሉ። ከመጠን በላይ አልኮል ወስዶ በስካር መንፈስ የትራፊክ አደጋ ማድረስም ሌላው ችግር እንደሆነ አንስተዋል። በሌላ በኩል በሌሊት የምግብ ዝግጅት ጊዜ በእንቅልፍ ወይንም በጥንቃቄ ጉድለት የእሳት አደጋ ሲያጋጥም እንደሚስተዋልም ጠቅሰዋል። ፖሊስ ኮሚሽኑ በዓሉን መሰረት አድርገው ሊፈጠሩ የሚችሉ ወንጀሎችንና አደጋዎችን ለመከላከል ዝግጅት ማድረጉን የገለጹት ማህበረሰቡም ራሱን ከወንጀል ከማራቅ ጀምሮ ተገቢውን ጥንቃቄ ሊያደርግ እንደሚገባ ነው ኮማንደር ጀማል ያሳሰቡት። በዓሉ በሰላም እንዲያልፍ የራስን የቤተሰብንና የማህበረሰቡን ደህንነት መጠበቅ የሁሉም ግዴታ ነው ብለዋል ኮማንደሩ። የጤና ሚኒስትሯ ዶክተር ሊያ ታደሰ ህብረተሰቡ የፋሲካን በዓል ሲያከብር ራሱን ከኮሮና ቫይረስ ወረርሽኝ እንዲጠብቅ አሳሰቡ። የትንሳኤ በዓልን በማስመልከት የእንኳን አደረሳችሁ መልእክታቸውን ያስተላለፉት የጤና ሚኒስትሯ እየተባባሰ የመጣውን የኮቪድ-19 ወረርሽኝ ለመከላከል የአፍና የአፍንጫ መሸፈኛ መጠቀም፣ ርቀታችንን መጠበቅና የእጆቻችንን ንጽህና መጠበቅ እንዳንዘናጋ ብሏል። አሁን ላይ በየቀኑ ከ1000 በላይ ሰዎች በቫይረሱ የሚያዙበትና በጽኑ ህክምና ክፍል ገብተው በከፋ ህመም በሚሰቃዩበት በርካቶችም የሚሞቱበት ወቅት መሆኑን በማስታወስ ከፍተኛ ጥንቃቄ ማድረግ ይገባል ብለዋል። የመከላከያ መንገዶችን ተግባራዊ ማድረግ ላይ መሻሻሎች የታዩ ቢሆንም በሽታው ከሚያደርሰው ጉዳት ጋር ሲነጻጸር አናሳ መሆኑንም ጠቁመዋል። የኮቪድ-19 ክትባት በሽታው የሚያደርሰውን አስከፊ ጉዳት ከመቀነስና ወረርሽኙን ከመቆጣጠር አኳያ ዓለማችን የደረሰበት አንደኛው መፍትሄ በመሆኑ ማህበረሰቡ ይህንን በመገንዘብ የክትባት መስፈርት የሚያሟሉ ሁሉ ክትባቱን እንዲወስዱ አሳስበዋል። ነገር ግን ክትባት የመከላከያ መንገዶችን የሚተካ ስላልሆነ የኮቪድ-19 መከላከያ መንገዶችን ለአፍታም ቢሆን ሳንዘናጋ መተግበር እንደሚያስፈልግ አስጠንቅቀዋል። ሚኒስትሯ ይህንን አስከፊ ወረርሽኝ ፊት ለፊት ሆነው እየተጋፈጡ የህክምና አገልግሎት በመስጠት ላይ ላሉ የጤና ባለሙያዎችና ሰራተኞችም ምስጋና አቅርበዋል። በመጨረሻም በዚህ ሃይማኖታዊ በዓል ላይ በእምነት ተቋማት መሰባሰቦች፣ የመገበያያና የትራንስፖርት ቦታዎች መጨናነቆች ስለሚኖሩ እየተስፋፋ ለመጣው የኮሮና ወረርሽኝ መባባስ ምክንያት ላለመሆን ጥንቃቄ እንዳይለየን የሚል መልእክት አስተላልፈዋል። ውድ የአርትስ ቤተሰቦች ለሰዓቱ ያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ።